ጫካ የሚሰሩት እጆች የመጀመሪያውን በዓል እዚህ ማክበር መቻላቸው ታሪክ ሰሪ ብቻ ሳይሆን ታሪክ ተቋዳሽ ስለሚያደርገን እንኳን ደስ ያላችሁ ማለት ፈልጋለሁ። ሁላችሁም በውል እንደምትገነዘቡት እዚህ ቦታ ላይ የዛሬ 10 ዓመት፣ 50 ዓመት፣ 100 ዓመት፣ 200 ዓመት፣ 300 ዓመት በርካታ በዓላት፣ በርካታ እንደዚህ አይነት መሰባሰቦች ይደረጋሉ። ለዚያ ነው እኔና እናንተ ምንሰራው። ነገር ግን ጫካ ለመጀመሪያ ጊዜ በሰሪ እጆች በራሳቸው የመጀመሪያውን በዓል በሚያከብርበት በዚህ ቀን ከእናንተ መካከል መገኘት በመቻሌ እጅግ ከፍተኛ ደስታ ይሰማኛል። ፈጣሪንም አመሰግነዋለሁ። እናንተም እንኳን ደስ ያላችሁ ማለት ፈልጋለሁ። ለክርስትና እምነት ተከታዮች ዛሬ ትንሣኤ ነው። ትንሣኤ ግን በዋዛ የተገኘ ነገር አይደለም። በብዙ መከራ፣ በብዙ ጭንቅ፣ በብዙ መገረፍ ብዙ ትናንሽ ሰዎች ትልቁ ላይ ተፍተውበት፣ ብዙ ትናንሽ ሰዎች ትልቁ ላይ አለንጋ መግረፊያ አንስተውበት፣ ተሳልቀውበት፣ ራሱን ጥሎ ተዋርዶ እኔና እናንተን ያነሳበት ዕለት ነው። ይህ ቀጥታ ለጫካ ምልክት ይሆናል። ጫካ የኢትዮጵያ ትንሣኤ ማብሰሪያ ነው። የኢትዮጵያን ልክ የምናሳይበት ነው። ዓለም ሁሉ የራሱ መወዳደሪያ እንዳለ ሁሉ እኛ ኢትዮጵያውያንም እጅግ ባማረ ስፍራ በልጆቻችን እጅ ስራ ያማረች ሀገር ለትውልድ ማሸጋገር እንደምንችል ጫካ በቂ ማሳያ ነው። ያው እዚህ የምትሰሩ ሰዎች እንደምታውቁት አንዳንድ ምስኪን ወንድምና እህቶቻችን ጫካ የሚሰራው ለነሱ መሆኑ ሳይገባቸው ብዙ ሲሳለቁ ይሰማል። ጫካ የኔና የናንተ አይደለም። ጫካ የኢትዮጵያዊነት ልክ፣ የኢትዮጵያውያን ሁሉ ሀብት፣ ለኢትዮጵያውያን የሚሰራ ነው። የኔና የናንተ ድርሻ ቀን ከሌት ሰርቶ ለኢትዮጵያ ጫካን ማበርከት ነው። ከወዲሁ ስራው ሳያልቅ አሁን ባለበት ሁኔታ ብቻ በማንኛውም መስፈርት ጫካ የሚያኮራ ስራ መሆኑን ግሪነሪ፣ ውሃ፣ ተራራ ከሩቅ የመመልከት አቅም የሰው ልጅ አእምሮን በምን ያክል ሊከፍት እንደሚችል ማሳያ ቦታ ሆኗል። ብዙዎች ሲመጡ በእናንተ ስራ ይደመማሉ፣ ይደነቃሉ። በእርግጥም ኢትዮጵያውያን እንደዚህ አይነት የማይታክቱ የማይደክሙ እጆች አሏችሁ ወይ ብለው ይጠይቃሉ። እኔም እውነቱን ለመናገር በእናንተ ውስጥ ተስፋ፣ በእናንተ ውስጥ ጉልበት፣ በእናንተ ውስጥ ይቻላል፣ በእናንተ ውስጥ ኢትዮጵያውያን ከተባበሩ ታሪክ መስራት ይችላሉ የሚል ነገር በየዕለቱ ስለማይባችሁ ድክም ሲለኝ መጥቼ የእናንተን ድካም አይቼ እጽናናለሁ። መጽናኛዎቼ ስለሆናችሁ እንኳን ደስ ያላችሁ። በተደጋጋሚ እንዳነሳሁት የሁላችሁም ስም በክብር በዚህ ቦታ ይቀመጣል። ትውልድ ይህንን ስራ እያስታወሰ ይሄዳል። ዛሬ እኔና እናንተ ግን ቃል እንድንገባ የምንፈልገው ነገር ኢትዮጵያ ገና ያልተሰራች ሀገር ስለሆነች ልክ ጫካን ስንጨርስ አዳዲስ ትላልቅ ስራዎች በጋራ እንጀምራለን። አሁን የሚሳደቡን መጥተው ይዝናናሉ። እኔና እናንተ ደግሞ ሄደን እንቆፍራለን። ሁላችሁም እንደምታውቁት ከሁሉም የሀገሪቱ ጫፍ ወጣቶች በዚህ ቦታ አላችሁ። እኛ ኢትዮጵያውያን ከደቡብም ከሰሜንም ከምስራቅም ከምዕራብም ብንጠራራ እምነታችን ክርስትናም እስልምናም ወይም ሌላ እምነት የምንከተል ብንሆን ኢትዮጵያዊነት አርማችን ሆኖ ኢትዮጵያዊነት የመሰባሰቢያ ጥላችን ሆኖ ኢትዮጵያዊነት አብሮ የመዝለቅ መንገዳችን ሆኖ
በመደመር በመተባበር በፍቅር በይቅርታ ኢትዮጵያን የማልማቱን ጉዳይ አሁን እንደጀመራችሁት ሳታክቱ እንድንቀጥል የሪቨርስ ሳይዱን ስንጨርስ የኮሪደር ፕሮጀክቱን ስንጨርስ አዲስ አበባ ሳንናገር ራስዋ አፍ አውጥታ መናገር ትጀምራለች። ጫካ ደሞ ሲያልቅ ሁላችንም እንሰማለን። ድፍን የአፍሪካ ዜጎች መተን ካላየን የሚሉት ቦታ እንደሚሆን ጥርጥር የለውም። ይሄን የምትሰሩ ሰዎች ስራ ሲሰራ ሁሌም ዘመቻ አለ፣ ሁሌም ጥላቻ አለ፣ ሁሌም መገፋት አለ። የትንሳኤ ምልክት እሱ ነው። መጽናት አለባችሁ። እንደ ኢትዮጵያ ሰብሰብ ብለን ለሁሉም ዘር ለሁሉም ሰው ለኢትዮጵያ ብቻ አይደለም ሲቻል አልፈን ለአፍሪካም የምንተርፍ መሆን ይኖርብናል። እናንተ በዚህ ስፍራ በመሰሩት ስራ ብዙዎች ተጽናንተዋል፣ ብዙዎች ተስፋን አይተዋል፣ ብዙዎች ኢትዮጵያ ውስጥ ይቻላል ወይ ብለዋል። ያላዩ ሁሉ መተው እንዲያዩና ከናንተ እንዲማሩ የናንተን ፈለግ እንዲከተሉ ምኞቴ መሆኑን እየገለጽኩ መዋደድ፣ መተባበር፣ መተዛዘን አርማችሁ ይሁን። በስንዴ በሩዝ በሻይ በቡና በፍሩት ጀመርነውን እንዲሁን ጨርሳለን። እኛ እየጨረስን የሚሰርቡን ሰዎች እየጀመሩ አብረን ጉዟችንን እንቀጥላለን። እጅግ አድርጌ አመሰግናለሁ። መልካም ፋሲካ፣ መልካም በዓል፣ መልካም ጊዜ ይሁንላችሁ። እጅግ አድርጌ አመሰግናለሁ።